ግንኩኝ ወደ ቀዳሚ ስፖርታዊ ዜና አልፋለሁ። አንደኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና በኦሮሚያ ክልል አጠቃላይ አሸናፊነት ተጠናቋል። በሻምፒዮናው የእድሜ ተገቢነትን ያላሟሉ ክልሎች እንዲወዳደሩ የኢትዮጵያ አትሌቲክስ ፌዴሬሽን አንዳንድ ስራ አስፈጻሚ ኮሚቴ አባላት ውሳኔ ሰጥቷል ተብሎ ለተነሳው ቅሬታ ፌዴሬሽኑ ማስተባበያ ሰጥቷል። አንዷለም ቦታ ከድሬዳዋ ያጠናከረው ዘገባ አለ። በድሬዳዋ ከተማ ሲካሄድ የሰነበተው አንደኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና በኦሮሚያ ክልል አጠቃላይ አሸናፊነት ተጠናቋል። አማራ ክልል ተከታዩን ስፍራ ሲይዝ አዲስ አበባ በሶስተኛነት ፈጽሟል። በወንዶች ኦሮሚያ፣ አማራና ሲዳማ በቅደም ተከተል ከአንድ እስከ ሶስት ያለውን ደረጃ ሲይዙ በሴቶች ኦሮሚያ፣ አማራና አዲስ አበባ በበላይነት አጠናቀዋል። በውድድሩ ላይ ተሳታፊ የነበሩ አትሌቶች ስለ ሻምፒዮናው ተከታዩን ብለዋል። ጥሩ ውድድር ነበረ። ያው ቢሆንም ከእኩዮቹ ጋር ማለት በጣም ትልቆች ነበሩ። እኛ የመጣ ነው በእኩያዎች ነን፣ ግን እዚህ ያጋጠመን በጣም ትልቆች ነበሩ። ሆኖም ደግሞ አሪፍ ውጤት ይዘን ወጥተናል። ጥሩ ተፎካካሪ ሆነናል። ከዚህ በፊት አዲስ አበባ እንደዚህ አይነት ውጤት አምጥቶ አያውቅም። ቀጣይ ግን ይሄ ውጤት ኔክስትኛን ሻምፒዮን ብለን እናስባለን። ቀጣይም ፌዴሬሽኑም እኛም ጥሩ ስራዎችን ሰርተን እድሜ አይገድበንም። ሌሎች ስላልቻሉ ነው ከላይ ወደታች መጥቶ የሚወዳደሩት። እነሱ ስላልቻሉ እኛ ደግሞ ችለን ማሳየት ነው የምንፈልገው። እንደ አዲስ አበባ የእድሜን ችግር አናወራም። የእድሜ ጉዳይ እኔ በገባሁበት ላይ እናክል የተጋነነ ነገር አይደለም። አሪፍ ነው ብዬ ነው የምወስደው። ከእስከ ዛሬውም በጣም ይሻላል ማለት ከአሁን በፊት በምናየው በጣም ትልቅ ነበር የሚገቡት ታዳጊ ተብሎ። በአሁኑ ግን ኖርማል ያው ተመጣጣኝ የሆኑ አትሌቶች ነን የገባ ነው ብዬ አስባለሁ ከኔ ጨምሮ። የዚህ ውድድር ዋነኛ ዓላማ በዛምቢያ ለሚካሄደው ከ20ና 18 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና ላይ ኢትዮጵያን የሚወክሉ ስፖርተኞችን መምረጥ ነውና ከዚህ አኳያ ሉሳካ ላይ ምን ይጠበቃል? በኢትዮጵያ አትሌቲክስ ፌዴሬሽን የስልጠና ጥናትና ምርምር ዳይሬክተር ለሆኑት ለአቶ ሳሙኤል ብርሃኑ ያቀረብነው ጥያቄ ነው። ከዚህ ውድድር ጋር ተያይዞ ብዙ ነገር ኤክስፔክት አላደረግም እውነት ለመናገር ከሆነ። አሁን ዛምቢያ ላይ ብዙ እንደወትሮ በጣም ኃይለኛ ውጤት በጣም ብዙ ይሄ በትልልቅ ልጆችን በማሰለፍና መጣ የነበረውን አይነት ውጤት እዛ ኤክስፔክት አላደርግም። ግን እንደ ሀገር እኛ አትራፊ እንሆናለን። ምክንያቱም በእነዚህ እድሜያቸው ትክክለኛ በሆኑ ልጆች ላይ ሰርተን ዛሬን ብናጣ ነገን ብናጣ ግፋ ቢል 2-3 ዓመት ነው። ከዛም በኋላ ፕሮጀክቶችን መጠናከር ይጀምራሉ፣ ማዕከላትም ይጠናከሩልናል። ከዛ በኋላ እኔም አንተም የምንፈልጋት ያቺ ኢትዮጵያ የምትፈልገው ትልቁ በጣም በብዙ 100 ልጆችን አምጥተን ቢያንስ 90 ልጆች ኤፌክቲቭ የሚሆኑበትን አይነት ስራ ማስራት እንችላለን እንጂ እዚህ አሁን ባሁን የሚቀጥለው ከወር በኋላ ከሁለት ወር በኋላ ከነዚህ ልጆች ሴሌክት ተደርጎ እዛ ጋር በጣም ውጤታማ እንሆናለን ብዬ አልጠብቅም። ከ18ና 16 ዓመት በታች ምድቦች ላይ 9 ክልሎችና 2 ከተማ አስተዳደሮች በተሳተፉበት በዚህ ሻምፒዮና ላይ የእድሜ ተገቢነት ያላሟሉ ክልሎች እንዲወዳደሩ ተደርጓል። ይህም የሆነው በኢትዮጵያ አትሌቲክስ ፌዴሬሽን አንዳንድ የስራ አስፈጻሚ ኮሚቴ አባላት ውሳኔ ነው የሚል ቅሬታ የተነሳ ሲሆን፣ ለዚህም የፌዴሬሽኑ የጽህፈት ቤት ተወካይ አቶ ዮሐንስ እንግዳ ምላሽ አላቸው። ይሄ በፍጹም ትክክለኛ ያልሆነ አስተያየትም ነው፣ ተገቢም አይደለም። ሲጀመር ስራ አስፈጻሚ ኮሚቴ አባላት በዚህ ውስጥ ምንም ሚናም የላቸውም፣ ድርሻም የላቸውም። ተወዳዳሪዎችን ይዞ የመምጣት ኃላፊነት ሙሉ በሙሉ የክልሎች ነው። ከዛ በተረፈ ደግሞ እነዚህን የመጡት ተወዳዳሪዎች ደግሞ በተገቢ ሁኔታ የመጡ ናቸው የሚሉት የፕሮጀክት ሰልጣኞች ናቸው። እድሜያቸው ደግሞ ከ18 ከ16 ዓመት በታች ናቸው የሚለውን ደግሞ በሚመለከት የሚያጣራው የራሱ የሆነ ኮሚቴ አለው። እኛም እንደ ፌዴሬሽን ያጣራንበት ሂደት አለ። የፕሮጀክት አትሌቶች ያልሆኑ አትሌቶችን ለይተን አስወጥተናል። የትኛውም የስራ አስፈጻሚ ኮሚቴ አባል ቴክኒካዊ በሆነ ጉዳይ ውስጥ ኢንተርፌር አያደርግም። የታላቁ ሩጫ ግማሽ ማራቶን ውድድር ዛሬ በሐዋሳ ተካሂዷል። በውድድሩ በወንዶች አበባው ደሴ፣ ገመቹ ጊሼ እና ሀብታሙ አባዴ እንደዚሁም በሴቶች የኔነሽ ደጀኔ፣ ብዙ ሀገር አደራ እና አጸደ ባይሳ ከአንደኛ እስከ ሶስተኛ ደረጃ ወጥተዋል። በሁለቱም ጾታ አንደኛ ለወጡ አትሌቶች የ50,000 ብር እንደዚሁም ሁለተኛና ሶስተኛ ለወጡ አትሌቶች እንደ ደየ ደረጃቸው የገንዘብ ሽልማት ተበርክቷል። በተመሳሳይም የ8 ኪሎ ሜትር የአዋቂ ውድድርን ጨምሮ 1.5 ኪሎ ሜትር የሚሸፍን የህፃናት ውድድርም ተካሂዷል። በውድድሩ ላይ 200 የሚሆኑ የተለያዩ ሀገራት ዜጎች ተሳትፈዋል። በኢትዮጵያ የታላቁ ሩጫ አዘጋጅ ዳግማዊ ተባረ ውድድሩ ለአዳዲስ አትሌቶች እድል የሚሰጥ እንደሚሆንም ተናግረዋል። በመራግሩ ላይ የተገኙት የሐዋሳ ከተማ ከንቲባ ጸጋዬ ቱኬ በበኩላቸው እንደዚህ አይነት ዓለም አቀፍ እውቅና ያላቸው ውድድሮች በከተማዋ መካሄድ ለቱሪዝም ኢንዱስትሪ ትልቅ አቅም እንደሚሆንም ተናግረዋል።
بایتوپیا بیت کینگ پریمیلی تلانت نازاری تراز مطارد چواتاوچ یمی در رگوبت کن ناساتی فات درگوال. یایتوپیا بیت کینگ پریمیلی کاکسیو مابر باسرام مستنیا سامنت مراگرو یمیچ ارشاکولت کناتن دید در رگوک اترو تیزر لاچوین بروت هراتو چواتاوچ بدری روابت ارو کبازنا مکنیت مرازمان چی تاوسال. یه لیگو اکسیو مابر و دیدر ناسن اسرات کومیتی چواتاوچ ناس ملکتو زاره و سانیم ستوال. بزی مسارتن بمچ و مکسنیو یک کاتیت خیان دستر شاعت لایتیو الکتریک کسید اما بنا یه میاد رگو چواتا کت قارت بساتی جمراله. به تمساسای مشتان ساعت لایده مویتو پیا بنا نفاسیل کنمای میچاو توسیون راوی کت هایولد دموک دوست گیرگیس نادری دوا کتما مشتان ساعت لای باردار کتما نولای تا دیچا چواتا چون یاد رکالو.